ጠናስተልኝ ተመልካቾቼ ዛሬ ጀላችሁ ቀረብኩት ምርጥ የብስኩት ወይም ፓስቲ አሰራር ነው እንደምትወዱት እርግጠኛ ነኝ አሁን ወደ አሰራሩ እንሄዳለን ፓስቲውን ለመስራት የሚያስፈልገን 2 ኩባያ የዳቦ ዱቄት፣ ግማሽ ኩባያ ለብ ያለ ውሃ፣ ግማሽ ኩባያ ስኳር፣ 1 የሻይ ማንኪያ ቤኪንግ ፓውደር፣ ዘይት፣ ትንሽ ጨው እንዲሁም ሰሊጥ ናቸው። በሰሊጡ ፋንታ ጥቁር አዝሙድ ማስገባት እንችላለን ወይም ባዶንም መስራት እንችላለን። ሰፋና ጎድጎድ ባለ ሳህን ላይ ዱቄቱን፣ ጨውን፣ ሰሊጡን፣ ስኳሩንና ቤኪንግ ፓውደሩን እናስቀባና በደንብ እስኪዋሃዱልን ድረስ እናደባልቃቸዋለን። አሁን ደግሞ ለብ ያለውን ውሃና ዘይቱን አስገብተን ሽት አድርገን እናቦካዋለን። እንደዚህ ሽት አድርገን ካቦካኖ በኋላ ከ10 እስከ 15 ደቂቃ የሚሆን ሸፍነን እናስቀምጣለን። ሰሊጡን በመዳመጫ ዳምጠን እናስተካክለና እንደምንፈልገው ውፍረትና ቅጥነት አድርገን በመጀመሪያ በቁመቱን ቆርጣለን። ከዛም እያንዳንዳቸውን በቁመቱ ይቆረጥናቸውን 3 ማዕዘን ያደረግን እንቆራረጣቸዋለን። በድስት ውስጥ 4 ኩባያ ዘይት አለኝ። ዘይቱ ሲግልልኝ 3 ማዕዘን ቆራርጬ አዘጋጀዋቸውን የብስኩት ሊጦች አንድ ባንድ ያስገባው ጠብሳቸዋለሁ።
ብስኩቱ ቆንጆ ሆኖ በስሎ ተጠብሷል። ብስኩቱን ለቁርስና ለመክሰስ መጠቀም እንችላለን። ይሄን ይመስላል ምርጥ የብስኩት ወይም የፓስቲ አሰራር። እንደወደዳችሁ ትርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።